ዝኸብየ ወገበይ ውድና ኣክዝዋል ለከበሩ ኣይኩልን ዲ ታቱ ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። መጣው ቪዲዮ በጣም እጅግ ያሳዝናል። ሶስት ወንድማሞች ናቸው ሶስቱም ታመው ታሪካቸው በጣም የሚገርም ታሪክ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ተከታታይ ወንድምና እህቶች ለዛሬ መቼም በመدرس ካለን درس ካላህ በታች ለሰው ልጅ መዳኒቱ ያው ሰው ነውና የዚህን አሳዛኝ ቤተሰብ ስቃይ አይቶ የማያዝን የሌለ በመሆኑ ሁላችንም ችግራቸውን እንጋራስል ይህን መረጃ ላደርሳችሁ ወደድኩ። ሶስት ያእምሩ ህመምተኛ ወንድማማቾች በአንድ ቤተሰብ ውስጥ በጉራጌ ዞን ቻሃ ወረዳ ወረርበርናው ሸርቤ ቀበሌ ልዩ ስሙ ይግቤ በሚባል መንደር በአንድ ቤት ውስጥ ሶስት ያእምሩ ህመምተኛ ወንድማማቾች ቤት ተዘግቶባቸው ይገኛሉ። ሁለቱ ድግሪ ያላቸውና አንዱ ነጋዴ ወንድማማቾች ያእምሩ ህመምተኞች በሚያሳዝን ሁኔታ ላይ ይገኛሉ። እናትና አባታቸው በህይወት የሉም። ሶስቱ ወንድማማቾች ያእምሩ ህመምተኛ ሆነው ቤት ከተዘጋባቸው በርካታ ዓመታት ተቆጥረዋል። ብቸኛ ታናሽ እህታቸው ወይዘሮ ሽቱ ሰይድና ሴት ልጇ ሙና ታጁ እነዚህ ህመምተኞች ከቤት ወጥተው እንዳይጠፉ ያለ እንቅልፍ ያደሩ ይጠብቋቸዋል። ታማሚ ሀድራ ሰይድ በባህር ዳር ዩኒቨርሲቲ የማረክ ተመራቂ እንዲሁም አብዱል ቃድር ሰይድ ደግሞ በሐዋሳ ዩኒቨርሲቲ ከፍተኛ ውጤት በማምጣት በማዕረግ የተመረቁ ሲሆን ሁለቱም በጉራጌ ዞን በተለያዩ ትምህርት ቤቶች በመምህርነት ዕውቀታቸውና ልምዳቸው ለበርካታ ዓመታት በመምህርነት አገልግለዋል። ሶስቱም ታማሚዎች ለቤተሰቡ ትልቅ መሰሶ የነበሩ ሲሆን ዛሬ ግን እግራቸው በሰንሰለት ታስሮ ቤት ውስጥ ከተቀመጡ ዓመታት ተቆጥረዋል። እናትም አባትም የሌላቸው ሶስቱ ያእምሮ ህመምተኞች ለብዙዎች የቀለም ትምህርት ግንዛቤ በማስጨበጥ የሚታወቁ ናቸው። ታማሚ ወንድማማቾች አንደኛ ሀድራ ሰይድ መምህር፣ ሁለተኛ ሚፍታ ሰይድ ነጋዴ፣ ሶስተኛ አብዱል ቃድር ሰይድ መምህር። ሀድራ ሰይድ በያበሩስ ሁለተኛ ደረጃ ትምህርት ቤት ለሰባት ዓመታት ከ9ኛ እስከ 12ኛ ክፍል በማስተማርና እንዲሁም ወንድሙ አብዱል ቃድር ሰይድ በፌክ ጠረቅ ሁለተኛ ደረጃ ትምህርት ቤት በማስተማር በርካታ ተማሪዎች በእውቀትና በጥንቁ ስነ ምግባር እንዲታነጹ የራሳቸውን አሻራ አስቀምጠዋል። ሁለቱንም የድግሪ ምሩቅ ወንድማማቾች ታላቅ ወንድማቸው የሆነው የቀድሞው ታታሪ ነጋዴ አሁን ላይ ያእምሮ ህመምተኛው ሚፍታ ሰይድ ያስተማራቸው ሲሆን ዛሬ ግን የሚያስተማማቸው የሚረዳቸውና የሚያሳክማቸው አተው ዳሰስ ባለች ጎጆ ቤት ውስጥ ይኖራሉ። እነዚህን የሀገር ባለ ሁለታ ወንድማማቾች የሚያሳክማቸውና የሚረዳቸው ዘመድ አዝማድ የሌላቸው ሱብሃንአላህ ሱብሃንአላህ በጣም ነው የሚያሳዝኑት። በጣም በጣም እና ቁጥር ዛ የተለቀቀ ቁጥር ነበር። በዛ ቁጥር እስኪ ደውለን እናናገራለን። እነዚህ ልጆች እንዴት ናቸው? ምን አይነት አህዋል ላይ ናሉት? ማንስ ይንከባከባቸዋል? ማን ነው ከነሱ ጋር ያለው ሚለውን እስኪ በሰጡን ስልክ ደውለን ጠይቀን እናናገራለን። ከኛ ጋር ሄሎ ሄሎ ሰላም አለይኩም ሰላም ወራህመቱላህ አማን ነው አልሐምዱሊላህ። ይሁን አሁን ሙባረክ ነኝ ከሙቤ ሚዲያ። ቀደም ደውዬልህ ነበር ተቋረጠና አሁን ኢንሻአላህ ያው ቀረጻ ላይ በቀጥታ መስመር ነው ያለነውና እስኪ ስለ ወንድሞቻችን አንዳንድ ነገር ብትነግረን እንዴት እንዳመማቸው አሁን እስከ እነሱ ማን ይከባከባቸዋል ስለ እነሱ አንዳንድ ነገር ብትነግረን ደስ ይለናል ኢንሻአላህ። ኦኬ አዎ ያለው ነገር ዞሮ ዞሮ አሁን ስለነሱ ጋር በታሪክ መጀመሪያ ምን ለማለት አስፈልግም። በተለያየ ጊዜ ነው ጀመራችሁ እነሱ የመጀመሪያ ታላቅ ወንድማቸው ሚፍታ ሰይድ ባለ መጀመሪያ የታመመው እሱ ነው። ሶስቱም ግን የመጀመሪያ በጣም ብዙ ይዋደቅ እየሰማኝ ነው? እየሰማሁ ነው አሁን ይሰማል። አውራ አብሽር። አዎ በጣም ይዋደዱ ነበር ሶስቱ። እሺ ያው ሁሉም ወንድም ለወንድም ባይጠላላም የነሱ ግን ለየት ነበር በጣም ውዴታቸው ማለት ነው ማንም ሰው እስከሚያውቀው። እና አባታቸውን እናታቸው ሞቱ በመሃል በዛን ሰዓት የተመታመማቸው በፊት ማለት ነው።
እሺ ከሞት በኋላ ኦሬዲ አሁን አይ ካክራ መጥ የሆነው እና ከዛ በኋላ የነገደው እንደማቸው ነበር ሚጦራቸው ምን ይላቸው ሁሉ ነገራቸው እሺ በመሃል የነገደው እንደማቸው በመሃል አምሮ ዞሪ ለይታ ይመልሱ ወንድማየው ታላቁ ታላቁስ ነበር አዎ ታላቃቸው ምስተፈይ ይባል አዎ እሺ ከዛ እሱ ታማለ እሱ ተማው ያኛው አሁን ሁለተኛው ሀገር ይባል እሱ የዛኒ ባህር ዳር ዩኒቨርሲቲ ይመረቅበት አመት ነበር እሺ በጣም ቶታ ጭንቀት በጭንቀት ሆነ እሱ ያኛው ታላቅ ወንድሙ ሲታመም ማለት ነው በጣም ውጤታቸው እንዴት አለ ነበር በጣም እንትመጠው እንትይለው ከዛ ያላንት መኖር ሚለው ነገር ላይ ራሱ ልጁ እንትን ብሎ ያኛው በቃ ሄሽ ምንም ገደል ጀመረ ሁለተኛው ሀገር ባል ብሎ ተው ሁሉ የተባለ ሰው ይታመማል ይድናል ሰው የተባለ እሱ ለከራሽ አቀፎት ማለት ማለት ያኛው ታመመና በሱ እንትን ሀግራም የነካካው አንድ ሶስት አመታት ቆይቶ ከዛ በኋላ እሱ ይገባ በሁለተኛ ማለት ነው ሱብሃንአላህ እንደዛ ሆኖ ከቀጠሉ በኋላ ያው ተቆየ ሁለቱ እንደዚህ ሆኖ ከቀጠሉ ባየቆየ አብዱልቃዲም ባለ ሶስተኛው ታማሚ እነሱ ያታመመ ምን ያለ በጣም ከእነሱ ረክሻውም ሲደቱ ከተለየ ከቆይታ በኋላ እሱን ጀመረው ያው በነሱ ጭንቀት ዛኔ እንደው ማብረር እናሃለስ ለተከኛ እንቀረብታ ነበር አብዱልቃዲር ሰይድ ይባለው ከየነሱ ወህናም ጭንቀት ፈጥሮበታል ብዙ ጊዜ እንደውም ክላሱ ላስተምሩ ወጣና ቀስለነሱ ቁጭ ባለበት የታህይ መውጣት በጣም ሁሌ ስለነሱ ማሰብ እኛም ብዙ ጊዜ ያረግን የልፋንደትም ያው አልቻልንም ነገር በመሃል እሱ ሄዶ ከነሱ ተጠላቀለ ያው ጭንቀቱ እንደውም ቤት ሲገባ እነሱ ሲያይ ነበር ዋና የሚያገረሽበት ቀንቀር ከሌላ ሰው ሲሆን ኖርማል ይሆን ነበር አብዱልቃዲር ሰይድ አሁን ግን ስራሽ በዚህ ሁለት ዓመት በቃ ሙሉ እንትን አለ ከነሱ የሚጎሉ እንትን አለ ትንሽ ግን አሁን በትሪትመንት በምን ይሻላል ይባለው እሱ ነው ሰፋ ማለት ሶስተኛው እና ሂደታቸው ያው እነሱ ይሄድለት ሊጦራቸው ያው ማንም የለም እህታቸው ናት እህታቸው ያው እነዚህ ልጆች ታምኑበት ታላቅ እህታቸው ናት እሷ አግብታ አክዳር ይዛ ሌላ ቦታ እየኖረች ነበር በመሀል ይህ እነዚህ ሶስቶቹ እንደዚህ ሲሆኑ ዳራን እንትን ብላ መታ እነሱን እየጦረች በመሀል ደግሞ የሚገርመው የእሷንም ባለቤት ታሟል አሁን ማለት ነው የእሷን ባለቤት ታመመ ሱብሃነላህ የእሷን ባለቤት ታሟል የሚገርመው እሱም ልክ እንደነሱ የሚያመው አሁን ለሱ በቃሽ ሻሊ ኖርማል ተሰ እንደው ቁፍ መዳሪት ወየወስደ አሁን እሱ ቃዝ ከዚህ ዝም ብሎ አልቀኝ ገርነ መዳሪት አማሌን እንትወሳለች አባስነት ያለው ትንሽ አካል ዳካት ምሽራችላል ከዛ እሱ አንዴዛ አንዴ ያለች ቤት ማካይ ማረሰውም እየተበቃቸው ማን ካቅም በላይ ሆነ ዚራ ማለት ነው ያው እታቸው በቃ ከሰው ተራውጭ ሆነስ ማለት ይችላል በቤቷም ቤቷን ተረብሸዛ የተተዋገው ወንድሞቿን ጋር እንደዚህ ሆኖ እሷና ተቀቀው ሁሉ ቢትሉ ፈተና ላይ ነው እንት ማለት ሱብሃንአላህ እና አንተ ነህ እዛ እነሱን ሄዳቸው ቪዲዮ ምናምን የቀረስካቸው አንተ ነህ አኔና አንድ ለየን ነገር ሊሰራልኝ የሆነ ልጅ እንደዚህ አይነት ሊሰራል ልጅ አንተ ኑሪ ረጋሳሚ ይባል ራሱ በጓደኞቹ ምስራ ቢያለ እሱ ዋና እሱ ላይ ነው እንትያለው እኔ ክሪያል ዴታ አንድ ላይ ነው እንትያለው ኦኬ እና አሁን እነዚህ ልጆች እኔ እንዳየሁት ከሆነ እንትኑ ለቪዲዮ ላይ በካቴና ተሰራዋል በካቴና የታሰሩበት ምክንያት ለምንድን ነው ያኛው አሁን እሱ አስቸግረን አንደኛ በተለይ እንትኑ በከማ እና ከሰው ሄዶ መጣላት ማም ሰው መንገድ ላይ ሲያይ እንትኑ እንደማለት ማም ሁሉ ያሁን እንደዚህ እንትኑ ብሎ ይሄራል አሁን ያኛው የእንግሊዝኛም ያወራው ቤት ጥግ ላይ ታስረው ማለት አዎ እንግሊዝኛም ያወራው አዎ ወጣለው ወጣለው ሁሉ በሰዋይ መጣም እንትን አይደለም ይሁን ሰዓት ደግሞ ያደርሽበትና አሁን እናቶች ማም ሴቶች ጭራሽ ሄዶ መቀስቀስ እንትን ማለት ምናምን እንትና ባለፈ ቢያንስ ወደ አሁን አንድ አመት ሆነ በጣም አገሽቶበት እንዲገድል ሲያስቸግር እና በመሀል አምልጦ ምንትን ካለ ራሱ በቃ ሰሆን ሊመታለች ሱብሃን እና ግን እነዚህ ልጆች እንዴት ነው ህክምና ከዚህ በፊት አልተካሄደላቸውም ዶክተር ጋር ሄደው አልተመረመሩም ያለባቸው ችግር ህመም ነው ወይ እንደ ስህር ነገር ነው ምንድን ነው ኤግዛክትሊ እነሱ ላይ ያለው ችግር አዎ ሁለቱ ተሆንተያ ሚስታና ሀገራ ሁለተኛ አሁን እንደሱ እንትን ካሉ በኋላ ሀኪም ቤት ተወስደው ነበር ያ ሶስተኛ ወንድማቸው እሱን ከነገዘ ከበታ በሚበት እኛ አካባቢ ማህበረሰብ የተወሰነ ባለው አቅም ያው እነሱ ላይ ከይምንጭ ናልነ ከአካባቢ ማህበረሰብ ተወስደበር የህክምና እንትን ተወስዱ በዛ ሁለት ምኩ የሚገርም መጥፎ ወጣታቸው በጣም ይቀረሻቸው ረብሻ አልነበረ በጣም አስተጋኝ ናቸው ነበር በዛም እንደምን መዳፍሰውን ነግራሽ ፋሱ ተኬዶ አማሌን ተኬዶ ተባለ
ያኔ የሞቱ ህክምና ተወሰነ እንደሚባል ባለ አመቱ በቃ እዛው ማለት ይገርመኝ እንትን ብለው ወጡ። አንተኛ በስፖርት ነቀን ወጥኛ ቀነው እንደውም ያስማማሪ ናት ተባለ። በመሃል መድኃኒትም እንደዚህ ከሆነ በዚህ ሰዓት እንደዚህ ከሆነ አዳያም የኛ ጊዜ ቁጭ ብሎ እንትንጋቸው ሰው አለም ደግሞ በቃ የሚያረጋጋቸው ነገር መድኃኒት ይዛችሁ ሂዱ የሚለው ፓኬት ተብሎ ከዛ መድኃኒት የተወሰነ ነገር ሰጥቶ ተፈቶ እንዲተብሎ ነበር ተመልሰን ምንም ሊያረጋጋቸው አልቻለም። ከዛ ዳግም ደግሞ ማለት ነው ኖርማል መድኃኒት ይሰጣቸው ተብሎ እንደተባለ ሄዶ ያው ስራ የነ ብሎ በእንደዚህ ነገር እንትን የተሰጣቸው መድኃኒቱን ጭራሽ ዛሬ ይሰጣቸዋል በማግስቱ ማለት ነው ካለበት ፈልስላ አውጥተ ያው እህታቸው በደበቀችበት ሁላ እንትን ታበቃ በሆነ ነገር ይከልስ ታበቃ እንዳይሰጣቸው ማለት ነው በተአመን ትላል ልጆቹ። ከዛ ያው ሙሉ ህክምና አልተደረገላቸውም። ሐኪም ቤት ደግሞ ነግረው ነበር ያኔ ሙሉ ህክምና ከተደረገላቸው እነዚህ ልጆች የተወሰነ ችግር ይችላል ምናምን እያሉ ከዛ ሙሉ ህክምና ደግሞ ልጆቹ አመፁብን። እናም ደግሞ ያው በተለያየ አይነት ህይወት ኑሮ ውስጥ ያለን ሰዎች በፈተና ፈተና ሲሆን እንደዚህ ሆኖ ሲባል ነው ያው ሰው እንትን ብሎ የነበረው እንጂ ይህን ነው የሚባለው አሁን የህክምና አገኘት ነገር የለም እነሱ። እኛው ደግሞ የሆነ ሶስቶች አሁን የሲራዊ ሂደት ምናምን የሚባል የተወሰነ ነገር ማህበረሰብ ሽማግሌዎች ተሰብስበው እስኪ ምን ይሁን የሚለው ነገር የተወሰነ ለማጣራት ተሞክሮ ነበር። በዛም ግኝት የተገኘ ነገር የለም። አሁን ቢያንስ አሁን የሲህራዊ የሆነ ነገር የሆነ ልዩ ምልክት ስፔሻል ኬዝ ሊኖረ ይችላል እንደዚ አይነት ነገር በሆነ ነገር ማለት ነው። እሺ። እና በሩቅያ ምናምን ተሞክሮላቸዋል ማለት ነው። ኦኬ። አዎ የለም እሱ ነገር ላይ ኦኬ። እና ኢንሻአላህ እንግዲህ እናንተ እዚህ የተለቀቀ አካውንት ቁጥር አለ ስልክ ቁጥር አለ ተመልካቾቼ ኢንሻአላህ እነሱ ጥያቄ ካላቸው ያንተን ስልክም የእህትየው ማን ነበር ስሟ? ሶፊያን እኔ ነኝ ያቺ ሙና ታዲያ እህታቸው ልጅ ያቺ እህታቸው ታስተምራቸው አዎ ኢንሻአላህ በሌላ ጊዜም ከሷ ጋር ምታገኛናለ እሷን እናናግራታለን። እሷ ደግሞ የበለጠ እስኪ እንድት ነገርን ያለው ችግር በመቀጠል እንግዲህ ያንተን ስልክም የሷን ሙስልክ ከታች ለኔ ለተመልካቾች አስቀምጥላችኋለሁ ጥያቄ ካላችሁ ደውሉ መጠየቅ ይችላሉ። እናንተም እዚህ ያስቀመጣችሁት አካውንት ቁጥር አለ በዛ አካውንት ኢንሻአላህ በጽሁፍ እናስቀምጣውና እነዚህ ወንድሞቻችንን መተባበር የሚፈልጉ ኢንሻአላህ እንዲተባበሩ እናስቀምጣለን በጽሁፍ ኢንሻአላህ። ወይ ስልክም እየደወሉ አንዳንድ ነገር ሊጠይቁ ይችላል ኢንሻአላህ አንተም ያው ያለውን ነገር ታስረዳቸዋለህ። እንግዲህ ውድ ተመልካቾቼ ስልኩ ተቋረጠ ይቅርታ። እና ወንድማችን እንደሰማችሁት ነው እኔ እንደነገረኝ ቀደም ተደዋውለን በስልክ አንደኛው እስከ 200 ገልጽ ምናምን የጻፈው መጻፍ ሁሉ ነበር ሳይታመም ፍት ሳይሳተመው ነው እንደዚህ ታመመው በጣም ጭንቅላት ያለው ሰው ነበር ሱብሃንአላህ። እና በጣም ነው የሚያሳዝነው ታሪካቸው በጣም እኔ ሳያቸው በጣም ነው ያሳዘኑኝ። ኢንሻአላህ ሁላችንም እንግዲህ ይቻልነው ነው ያህል እነሱን ለመርዳት ወደ ኋላ አንበል። እነዚህ ኢንሻአላህ አንድ ቀን ጤናቸው ተመልሰው ለሀገራቸው ተቃሚ ሊሆኑ ይችላሉ። እንደዚህ አይነት ውቀት ያላቸው ሰዎች በጣም ነው የሚያሳዝነው والله በተለይ አንደኛው በእንግሊዝኛ የተናገረ በጣም ነው የገረመኝ ሱብሃንአላህ። እና ኢንሻአላህ የነሱን አካውንት ነምበርና ይሄ ደግሞ ስልክ የወንድማችንም የህትየውንም ስልክ ጤናቸው ወደ ነበረበት እንዲመለስ ህክምና እንዲያገኙ ለማድረግ ያለንን በማርዳት የበኩላችንን
እናደርግ ላለሁኝ እነዚህን ያምሮ ህመምተኞች መርዳት ለምትፈልጉ የምንግዜም ለጋሾች በእህታቸው ልጅ ሙና ታጁና በቅርብ ጓደኛቸው ሱፊያ ሞሳ በኢትዮጵያ ንግድ ባንክ በተከፈተላቸው አካውንት ድጋፍ እንድታደርጉ ላለሁኝ በኢትዮጵያ ንግድ ባንክ 100044669246 በስልክ ቁጥር ለማግኘት የሙና ታጁ ስልክ ቁጥር 0926966806 ሲሆን የሱፊያን ሙሳ ስልክ ቁጥር ደግሞ 0920029141 ነው። ሰጪ እጆች ሁልጊዜ በፈጣሪ ዘንድ ትልቅ ቦታ አላቸው። ይሰኒ ብሎ ወገበለ አሳነ ኢማኑ ፈታይስቲ አም ጌ ኤግዚስት ዋድ ዘ ሮድ ፕላን አር ኦ ኦ ኤል ኢ ፒ ኢ ኤል ኤ ኦ ታይም ዲ ደ ታይም አይ ቢሊቭ ዊዝ ማይ ዘ ሱፐር ፓወር ቢ ሱፐር ቢ ወገበለ ዊ ድላ ቱ ዘ ዋድ ዘ ካመር ዊ አይ ፑቲን ዲ በሚቀጥለው ኢንሻአላህ ደሞ እህትየውን አናግረን በሰልክ እስኪ ያለውን ሁኔታ በደንብ በቪዲዮ ቀርጻ እንድትልክልን እነዚህ ልጆችስ ምን ቢደረግላቸው ይሻላል? በጣም ነው የሚያሳዝነው። ውድ ተመልካቾቼ ኢንሻአላህ እንግዲህ የቻላችሁትን ለማተባበር ኢንሻአላህ ወደ ኋላ አትበሉ። እኛም ኢንሻአላህ አዳዲስ ነገር ስለ እነዚህ ልጆች ኢንፎርሜሽን ካለ በየጊዜው እየመጣን እናሳውቃችኋለን። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በተረፈ ፕሮግራሙን ላይክ ማረጋት ትርሱ ሼር አድርጉት። በሚቀጥለው እስከምንገናኝ አላህ ይጠብቃችሁ። ከእንደዚህ አይነት ክፉ በሽታ ከክፉ ነገር ከሰው አይን ከስህር ከምናምን አላህ ይጠብቃችሁ እህትና ወንድሞቼ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።